በእስልምና እምነት ውስጥ በአመት የሚከበሩ ሁለት ትላልቅ ክብረ በዓላት ያሉ ሲሆን ኢዳል አድሃ አረፋና ኢዳል ፈጥር በመባል ይታወቃሉ። ከነዚህ በዓል ውስጥም የአረፋ በዓል አከባበር ስንመለከት በእስልምና እምነት ውስጥ መሰረት አምስቱ መሰረቶች አንዱ ከሆነው ከሐጅ ስርዓት የአላህ ቤት መዘየር ጋር የተያያዘ ሲሆን የበዓሉ ስምም የእስልምና ታሪክ ትልቅ ቦታ ካለው ከአረፋ ተራራ ጋር የተሳሰረ ነው። ማለትም የአረፋ ተራራ በመካ አካባቢ ከሚገኙ ተራሮች አንዱ ሲሆን አባታችን አደምና እናታችን ሐዋ አላህ እንዳይበሉ ከልክሏቸው የነበረን ፍሬ በመብላታቸው አላህ ተቆጥቶባቸው ከነበሩበት የጀነት ዓለም አስወጥቶ ወደ ምድር አመጣቸው እና ለብዙ ዘመናት እንዳይገናኙ አራርቆ ካኖራቸው በኋላ አላህ ታርቋቸው እንዲገናኙ በመፍቀዱ የተገናኙበት ስፍራ ወይም ተራራ አረፋ ይባላል። በአረፋ ወቅት ከሚከናወኑ ሃይማኖታዊ ተግባራት ውስጥ ዋናዎቹ የሐጅ ስርዓት ማከናወን፣ ካዕባን መዘየርና መጠወፍ እንዲሁም ኡዱህያና ህድር ማድረግ ናቸው። ኡዱህያ ወይም ህድር የሚከናወንበት ምክንያት አላህ ነብዩ አላህ ኢብራሂም ልጃቸው እስማኤልን እንዲያርዱት አዘዛቸው። የአላህን ትእዛዝ ያለምንም ማመንታት ለመፈጸም ልጃቸውን ለእርድ ሲያዘጋጁ ጅብሪል ከጀነት በጋም ጥቶ እንዲቀይርላቸው ታዘዘ። ልጃቸው ሳይታረድ በመቅረቱና አባትና አባታቸው አደምና እናታቸው ሐዋ ጋር ለብዙ ዘመናት በምድር ላይ ተለያይተው ከኖሩ በኋላ አላህ እንዲገናኙ በመፍቀዱ ምክንያት የደስታ በዓል ሆኖ በየዓመቱ እንዲከበር አድርጎታል። በዚህም ምክንያት የአረፋ በዓልና የእድር ስነ ስርዓት በእስልምና ህግ አንድ በሬ ለሰባት ሰው የሚታረድ ሲሆን የሚታረደው በሬ የተሟላ አካልና ጤናማ ሊሆን ይገባዋል። ሌላኛው አንድ ሰው ካስገባው ቅርጫ ስጋን አንድ ሶስተኛውን ለድሃ፣ አንድ ሶስተኛውን ለጎረቤትና ቤተዘመድ፣ አንድ ሶስተኛውን ደግሞ ለቤተሰብ አካፍሎ እንዲጠቀም ሃይማኖታዊ አስተምሯችን ያዛል። ይህንን የመተሳሰብና የመረዳዳት ሃይማኖታዊ እሴት በመባል በወቅት መደረግ ትልቅ ፋይዳ እንዳለው አባቶች ያስረዳሉ። የእርዱም ስነ ስርዓት የሚፈጸመው በኢድ ሶላት ከተከናወነ በኋላ ፈጣሪን በማመስገን ለሀገር ልማትና እድገት ሰላም እንዲሁም ደህንነት አስመልክቶ ዱዓና ምረቃት በማድረግ አባወራዎችና ወጣቶች በተከኙበት ይካሄዳል። እኛም እንዲህ ተሰባስበን 1444ኛውን የኢድ አላድሃ አረፋ በዓል በጋራ እያከበርን እንገኛለን። ስለተገኛችሁ አክባሪ ይስጥልን፣ መልካም በዓል እንዲሆንላችሁ እንመኛለን። ከዚህ በማስከተል ወደ ፕሮግራማችን እንድንገባ ቁርአን የሚቀሩ የአረፋ ተክቢራ የሚያቀርቡ ከቀበሌ አንድ የኢህላስ ወጣቶችን ወደ መድረኩ እጋብዛለሁ። ጸደይ ባንክ በበርካታ ፊልሞችና ድራማዎች ላይ በመተወን ታዋቂነት ያተረፈውንና በበጎ አድራጎት ስራዎቹ ጎልቶ የሚጠቀሰውን አርቲስት ሰለሞን ቦጋለን የባንኩ ብራንድ አምባሳደር አድርጎ ሰይሟል። ሰው መሆኑ ብቻ በቂ ነው፣ ሌላ ተጓዳኝ መገለጫ ያስፈልገውም ብሎ የሰራቸው ስራዎች በአንድ በኩል ስታየው በርግጥም የሚያስመርጠው ነው። ጸደይ ባንክ ምንድን ነው የሚለው? ለሁሉም ይላል፣ የሁሉም ይላል። በሱ የፈጠራ እውቀቶች በእኛ ልምድ አጠቃላይ ማህበረሰባችን ለማገልገል ሰፊ ነገር እንሰራለን። የሁሉም ባንክ የሆነው ጸደይ ባንክ በቴክኖሎጂ የታገዘ አገልግሎትና ተደራሽነትን በማስፋት በኢንዱስትሪው ልዩነት ፈጣሪ ሆኖ ይቀጥላል። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان
النجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان خلق الإنسان من صلصال كالفخار وخلق الجان من مارج من نار فبأي آلاء ربكما تكذبان الله أكبر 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 سبحانه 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 الله أكبر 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 كما قد مضى قضى وقدر كما الله الله أكبر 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 الله الحافظ الله أكبر الله أكبر الله أكبر الله القادر الله أكبر الله أكبر الله أكبر الله أكبر سبحانه الله أكبر الله أكبر سبحانه الله أكبر الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله وعد صدق وعد ونصر عبد وعز جند وهزم الأحزاب وحده لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد انكوانا درساتو عيد مبارك بملك أبلي عند مسلم واتاتو جماعة سم نادمو بإخلاص جماعة سم باقر استمي اللاتو باقر اجمل اللاتو مليتو بيان انكوان لان بشارات متو أربارات تنيو إدالة دهوال بسلامة درساتو عيد مبارك كل عام وأنتم بألف خير ጸደይ ባንክ በበርካታ ፊልሞችና ድራማዎች ላይ በመተወን ታዋቂነት ያተረፈውና በበጎ አድራጎት ስራዎቹ ጎልቶ የሚጠቀሰውን አርቲስት ሰለሞን ቦጋለን የባንኩ ብራንድ አምባሳደር አድርጎ ሰይሟል። ሰው መሆኑ ብቻ በቂ ነው ሌላ ተጓዳኝ መገለጫ ያስፈልገውም ብሎ የሰራቸው ስራዎች ባንድ በኩል ስታዩ በርግጥም የሚያስመርጠው ነው። ጸደይ ባንክ ምንድነው የሚለው ለሁሉም ይላል የሁሉም ይላል በሱ የፈጠራ ዕውቀቶች በእኛ ልምድ አጠቃላይ ማህበረሰባችን ለማገልገል ሰፊ ነገር እንሰራለን። የሁሉም ባንክ የሆነው ጸደይ ባንክ በቴክኖሎጂ ታገዘ አገልግሎትና ተደራሽነቱን በማስፋት በኢንዱስትሪው ልዩነት ፈጣሪ ሆኖ ይቀጥላል። ጸደይ ነው ባንካችን ጸደይ።
كوراننا تكبيراون لاك ربولن واتاتوش مورالن ستولن تايكالن كالب نمسجنالن يا انكونا درساتو ملك تاستالال فو يا دابو كورسا سنسراتوني ميادر غولن دكتور شيخ محمد كمالن ودى مدركو غابزالو أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله تعالى وبركاته وعليكم السلام ورحمة الله تعالى كل عام وأنتم بخير أعجل الله علينا وعليكم وعلى سائر المسلمين ونحن على أكمل الصحة والعافية ومحبة وابتسامة إن شاء الله እንኳን ደስ አላችሁ ለአንሻራት መቶ ያው እንደተለመደው በሂጅራው ነው 44ኛ ለአረፋ በዓል እንኳን አደረሳችሁ ላለሁ እና እንግዲህ ይሄን እጃችንን የማህበባይ ተውፊቅ አላህ ያርግልን ላለን ወደፊት ደግሞ የሰላም እንዲሆን ተስፋ እናደርጋለን ኢንሻአላህ ወኩሉ ዓም ወአንቱም ቢኸይር ይሄ የአረፋ በዓል የሚባለው ያው እንግዲህ ሰዎች አረፋ የሚባለውንና عيد يمبالو يدبالقالو عرفه يمبالو مسلموچ بدمياچو عند غزي يمادرغو حج يمبال سنسعتالله ياو وسون ز عرفه يمبال بوتا لاي قومو غاس يادرغو سلميولو يا قومو يمولو بوتا عرفه يمبال عيد يمبالو دومو بدلقاتو غدي مزدلي فادرو مينا لاي تورور ور وهالا تلاجتو اردو تدسو يمولو بوت ياو كلم مسلم هبرتسب يمساتفو بوت አጥሎት ያው ሶላት እየተሰግዶ ታርዶ ሰው የሚደሰትበት የኢድ ስነ ስርዓት ማለት ነው። በመልኩ እንደረዳ እንደገና ይሄ ሶላት ኢድ የሚባለው ነብያችን ሰለላሁ ዐለይሂ ወሰለም መሰረት አደረጉልን የኢድ ሰማግለጫ ከሆነ አሁን ኢንሻአላህ 100 48ኛ ነው የሚሆነው 43ኛ የሂጅራ 44 የሚባለው ከመካ መዲና የሄዱበት ነው ነብዩ ሰለላሁ ዐለይሂ ወሰለም ዘለለ ንባባ በሁለተኛው መዲና በሄዱ በሁለተኛው አመት ነው መጀመሪያ ዒድ የሰገዱት ነው የሚለው ሐዲስ። ስለዚህ የአረፋን ታሪክ ለማወቅ ለይቶ እሳቸው በሄዱ በሁለተኛው አመት ላይ ነው ነብያችን ሰለላሁ ዐለይሂ ወሰለም ዒድ አልፍጥርም ሆነ ዒድ አልአድሃም ሆነ የሰገዱት ሰለላሁ ዐለይሂ ወሰለም። 1444 የምንለው ግን ከመካ መዲና የሄዱበት ነው ማለት ነው። በዚህ መልኩ እስተካከለና ነውቆ ወኩዱ አማንቱ ቢኸይር ሰላም አለይኩም ወራህመቱላሂ ጋሜ እንኳን ላንድ ሺ 444ኛው የኢዳላ ደሃርፋ ባል በሰላም አደረሳችሁ። በዚህ ባል በዋናነት ለናነሳ የምንወደው ሐሳብ ሰውነትን ነው። ከፈጣሪ በተሰጠችው ምድር ላይ ገሚሱ ሰማይ ጠቀሰን ጻገንብቶ መርጦና ማርጦ እየተመገበ በፋሽን አልባሳትና ጌጣጌጦች እየተንቆጠቆጠ ይኖርባታል። ገሚሱ ደግሞ የኑሮው ጣውረድ አንገላቶት ወይም አልሞላለት ብሎ ሲባዝን ውሎ ሲባዝን ያድራል። ገሚሱ ደግሞ በተለያዩ ምክንያቶች የተነሳ ክብርነቱን ከፍጥረታት ሁሉ ሃያልነቱ ቀርቶና ተረስቶ መጠለያጦ እለት ጉርሱን አሮበት በየጎዳናው በየግጥጋጥጎ ወድቆ የ40 ቀን ድሉን እያማረረ ህይወቱን ይገፋል። እኛም ማለትም አደስ የማስተዋቂያ ፕሮሞሽን ስራና ከአሚኮ ጋር በመተባበር የጸደይ ባንክን የብራንድ ስፖንሰር አድራጊነት የዘንድሮውን የ2015 የአረፋ በዓል ከእናንተ ጋር ስናከብር በመድር ካሉ ፍጥራን ሁሉ ሃያሉና ክብሩ የሰው ልጅ ሰው መሆን ብቻ ነው በማለት ነው። በዚያ አጋጣሚ አንድ ታላቅ ሰውን ላነሳ ግድ ይለኛል። ትነች ትልቅ ሀፍታም ደሃ ሙስሊም ክርስቲያን ሴት ወንድ ሳይሉ በሰውነት አክብረዋል። የተከበረ ሰላምታ ከፈገግታ ጋር እየሰጡ ገንዘብ ያለው ገንዘብ የሌለው ሳይሉ በሰውነቱ ብቻ ያላቸውን በመስጠት የሚያስተናግዱም ናቸው። ሲርባው አብለተው ሲታረዝ አልበሰው ሲያዝንና ሲከፈው አጽናንተው ጊዜው ደርሶም ይችን ዓለም ሲሰናበት ደግሞ በክብር ሸኝተዋል።
አልፎ ተርፎ ለሀገር መከላከያ ሰራዊት ጭምር በማሰብ መተዳደሪያ ብለው ከሚሰሩት የዳቦ መጋገርና መሸጥ ላይ በመቀነስ ሰራዊቱ እንዳይራብ በማሰብ ውድና ብርቅ የሆነውን ዳቧቸውን ሳይቀር ወደ መኮድ ይልኩ ነበር። ስለኚህ መልካም ሰው ባነሳ ብዘረዝር የማልጨርሰው ስለሆነ እዚህም የተሰባሰብነው እኚህን ደግ አባታችንን ያነሳና ያወሳን ለነጫውት በየቤቱም ሆኖ ለሚመለከተና ለሚያደምጠን አሪያነታቸውን ወስዶ እንዲጠቀምበት በማሰብ ነው። ለመሆኑ እኚህ ታላቅ ሰው ማን ናቸው? ክብራትና ክብራን እንግዶቻችን፣ ስለዚህ ታላቅ ሰው በባህር ዳር ከመንደርነት ወደ ከተማነት በሚለው መጽሐፍ ላይ ስለሳቸው ብዙ ተዘርዝሯል። ታዘበው ዓለም የጻፈው መጽሐፍ ነው። በዚህ ፕሮግራማችን ደግሞ አሁን 3 እንግዶችን ወደዚህ መድረክ እጠራለሁ። ታዘበው ዓለም፣ አርቲስት ሰማኝ በለው፣ ጋዜጠኛ አማራ አድማሱን ወደ መድረኩ ጋብዤ ስለ ፕሮግራሙ ትንሽ ያጫውቱናል። እንኳን ለ1444ኛው ያረፋ በዓል በሰላም አደረሳችሁ። እዚህ አጠገቤ በግራና በቀኝ የተቀመጡ ታላላቅ ወንድሞቼና በሙያቸው የተከበሩ ሰዎች አሉ። ባህር ዳር ከመንደርነት እስከ ከተሜነት በሚል የባህር ዳር ከተማን አመሰራረት አሁን እስከ ደረሰችበት ደረጃ የሄደችበትን የእድገት የሚያመላክት መጽሐፍ በራሱ ጥረት ታሪክ የሰነደ ታዘበው ዓለም በዚህ በቀኝ በኩል ይገኛል። ዝምተኛው ደራሲ ሚሉታል ብዙ ስለማያወራ እንግዲህ ዛሬ እሱም ለምስክርነት እዚህ ተጋብዟል። አርቲስት ሰማይ በለው ለማስተዋወቅ መሞከር እንግዲህ በጣም አስቸጋሪ ነው የሚሆነው። ሁላችሁም እንደምታውቁት ባህር ዳር ተወልዶ ያደገ የኢትዮጵያን የባህል ሙዚቃ ካሻገሩ ትልልቅ አርቲስቶች መካከል አንዱ ነው። በባህል ስራው ዘመናትን የዋጀ ባህር ዳርን ደግሞ ዲስካው በሚለው ሙዚቃው ካልተሳሳትኩ መንደሩ ጓዳ ጎርጓዳ ሁሉ ሳይቀር ያስተዋወቀ ትልቅ አርቲስት እዚህ አብሮኝ አለ። እኔ አማራ አድማሱ እባላለሁ። በጋዜጠኝነት ባለቀለም ጨዋታ የሚባል ራዲዮ ፕሮግራም አዘጋጃለሁኝ። ዛሬ የተሰባሰብንበት ዋናው ምክንያት እንግዲህ 1444ኛውን የአረፋ በዓል ምክንያት በማድረግ ሰውነት በሚል ርዕስ መሪ ቃል የሚከበረው ይህ በዓል የእውነት የሰው መለኪያ የሆኑ አንድ ታላቅ አባታችንን ለማስታወስ ነው። እኒህ ታላቅ አባት ሀጅ አድጎይ ይባላሉ። እዚህ ውስጥ የእሳቸውን ዳቦ ያልበላ ሰው ይኖራል ብዬ አላስብም። በጥቁር በነጭ በትንሽ በትልቅ በልተን ያደግነንና እንደው ስለ እሳቸው ከታዘበው ልጀምርና በመጽሐፍህ ምን አልክ? እንኳን ለ2015 የአረፋ በዓል በሰላም አደረሳችሁ እያልኩኝ እንግዲህ ስለ አባድጎይ መናገር በእኔ እድሜ የምናገርበት አንደበት ሊኖር አይችልም። ነገር ግን መጽሐፉን ስጽፍ ከትልልቅ አባቶች ያሰባሰብኩት ታሪክ በርካታ ታሪኮች አሉ። ባህር ዳርና የሙስሊሙ ህብረተሰብ ተነጣጥሎ የማይታይበት ሁኔታ ላይ ብዙ ጊዜ እኛም ስናድግ ከሙስሊም ወንድሞቻችን ከሙስሊም እህቶቻችን ጋር አብረን እኩል እየተጫወትን እዛው ቤት እየገባን አብረን የምናድር የምንጫወት ምንውል በበዓላቸው አብረን የምንጨፍርበት ነበረ። ከዛ እይታ እንግዲህ ዳቦ ቤቶች በርካታ ዳቦ ቤቶች አሉ። ነገር ግን የአባድጎይና የአባማን ዳቦ ቤት ደግሞ ለባህር ዳር ልዩ ሆኖ ገኖ የወጣ ነው። በዚህ ላይ የአባድጎይ ዳቦ ቤትን ታሪክ እንግዲህ ስናይ እኔ መጽሐፉን ሳዘጋጅ ብዙ መጠየቆችን ጠይቅ ያለውኝ ስለ አባድጎይ ያሉኝን አንዳንድ ልበል። መጽሐፉን ካላነበባችሁት 187 ገጽ ላይ ይገኛል እስከ ፎቶግራፋቸው። አንድ ወቅት ላይ ነው ያሉኝ ቤተሰቦችም ሌሎች ነባር ሰዎች የሚያረጋግጡ ጁማ ቀን አርባ ርብ ዳቦ ይሰጣሉ ሁል ጊዜ እና አርባ ርብ ዳቦ ሲሰጡ ተሰልፎ ማአት ሰልፍ ነበረ። ያን ሰልፍ በዘንቢል ዳቦ አውጠው እየሰጡ ይሄዱና ሁለት ሰው ወይም አንድ ሰው ላይ ሲቀር ዳቦ ያልቅባቸዋል። ዳቦ ሲያልቅባቸው ከኋላ ያልደረሰው ሰው ያነሳና በድንጋይ ወርሮ ይመታቸውና ይገምሳቸዋል። ሲገምሳቸው እሱ ሲሮጥ እሳቸው ወደ ቤት ነው የገቡት። ወደ ቤት ይሄዱና ታጥበው ምን ብለው ይወጣሉ። እዛ ዳቦ ታዳሚ የነበረውና በአካባቢው የነበረው ማህበረሰብ ከሰውየው ፍቅር የተነሳ ሰውየውን ይዙታል። ሄደው
يزوتنا ممتاتي جمرالو باقاتامي بوليسي درسال بوليس اندرسا من ادرغو نسيبال اندي ادرغو دابو يسطننسو ورو تماتو نو يلال يانن بوليس يا بوليس يانن يتدبادب سوي يزوت ودمان متا ودابادغو يمتا ياني ابادغو يوتو تاطبو بيت كوتش بلوال برلي كوتش بلوال انا سيغو سويوم سايت ود بيت ني يغبوت زكابي يالو هبرتسب ميطبقو اوكي دولاوتو يهن سوي ارو لي اسبولوت نو يدبدبوت نو بلو نو ميطبقو سيمتو گمندنا يزمتوت دابو نو يزمتوت عند دابو يامتونا لليلوچ اند تسطو هولو لسوم دابو يسطوتال كذا بوليس هاي كهغا كوايا متاسرال لبسيلو امالاج نو يولوت لمن يتاسرال بقى مدرس نبربين اقوارط اربوتال ادرغوتال سلازي متاسر يلبتن بلو سويون ነፃ እንዲወጣ ነው ያደረኩትና እንደዚህ አይነት ሰዎች አሁን ካለው ትውልድ ላይም ፈጥር ይሆን እንግዲህ እሱ እንትን ይበለው በተጨማሪ በእኛም እድሜ በምንም ይያለነ ልጅ አዝላ ስትመጣ ሷልት ገዛ ይመጣች አንድ ዳቦ ነው ለህፃኑ በነፃ ዳቦ ይሰጥ ነበር ይሄንኛ በአካልም የደረስንበት ነው ለህፃኑ በዳቦ ልጅ ያዘለችው ሴትዮ ለህፃኑ በነፃ ዳቦ ይሰጥ ነበር እና እንደነዚህ አይነት አባቶች ለወደፊቱ ይፈጠር ይሆን ይገኝ ይሆን የሚለውን ሳቤ ማየት ነው እንግዲህ ከነሱ እየተማርነ አጠቃላይ እንግዲህ ማህበረሰቡ መተዛዘን እንትን መدرس የመተዛዘን ባህሪ መፍጠር መቻል አለብን ቢያልፉም እንኳን ከሌሎች ከቀሪ ልጆቻቸው ጋር እየተነጋገርነ ማድረግ መቻል አለብን ለዚህም ነው የባህዳር ወጣት የባህዳር ህዝብ ለአባድጎ ልዩ ትኩረት አለው እንግዲህ ቀሪ ልጆች ደግሞ የሳቹን ስለ ማስጠራት በተለይ ደግሞ አሁን ካለው ህንጻ እንደው ያቺ ዳቦ ቤት ስሟ እንኳን ባጠፋ በዚሁ መልክቴ ማስተላለፍ ፈልጋለሁ ቢያንስ ቢያንስ እንኳን ታች ላይ እነሱም ይስሩበት ሌላም አካል ይስራበት አባድገይ ዳቦ ቤት የምትለው ለባህዳ ልዩ ትዝታ ስላለና ለሌሎችም እኛ በደረስንበት ነው ያልደረሱትም ይሄን ዳቦ ቤት ያወቁት ስለሆነ እንግዲህ ነጎጎ ይሄን አደራ ተቀብለው እንደኔ እንደ ግላሰብ ያደርጉታል ብዬ ገምታለሁ አመሰግናለሁ እጅ ጋርጌ አመሰግናለሁ ደራሲ ታዘበው ዓለምን ወደ አርቲስት ሰማይ በለው ነው ማልፍ ባንተ ሳንደበት እኒህ ታላቅ አባት እንዴት ይገለጻሉ? ሰላም አለይኩም እንኳን ለአረፋ በዓል በሰላም አደረሳችሁ እንኳን አደረሰን ስለ ሀጅ አድርጎ እንግዲህ ብዙ መናገር ይቻላል ሰዓቱ ባያጥር ከኛ በላይ ያሉት ትልልቅ አባቶቻችንም ስለሳቸው ብዙ ታሪክ ያቃሉ እኔ በተወለድኩበት ዘመን እንግዲህ የሳቸው كنا حجالي كنا مارو ابراهيم كنا كاسيها كحجار گو بيت يادكو لج نغي ني منم يمال افربت تلك مسكرنت مسطبت نو مسلمون كريستيانون بحر دار لاي بفكر ينورباط هاجر بتنور اند دريدوا نا اند ولو حزب بحر دار نات كذا وسط گن تلكو مثالي حاجي حدگوي ناچو ساچو مندنو ከማረሳው ነ 1977 ዓመተ ምህረት የኢትዮጵያ ድርቅ የሚባል ኃይለኛ ረሃብ ተከሰተና ያን ጊዜ የባህር ዳር ህዝብ በጠዋት በሌሊት ተነስተው ነው የሚሰለፈው ዳቦ ፍለጋ ለልጆቹ ለትምህርት ቤት ለምን ለማድረግ ብዙ ውድ ሆኖ እኮ አይደለም እስከ 77 ዓመተ ምህረት በፊት ድረስ እኔ እስከማቀው ድረስ በ13 ዳቦ ነው ምን በላውኛ ሳቸው ጋር በ13 እንግዲህ በ13 በ13 ሳንቲም 3 ዳቦ ማለት በ10 ብር 300 ዳቦ ማለት ነው እንግዲህ ከተሳሳትኩ አግዙኝ በ10 ሳንቲም 300 ዳቦ ማለት ነውና በ10 ብር በ10 ብርና ያ አቅም የሌለው ደግሞ አለ እንዳሁን ጎዳና ተዳዳሪው ባይበዛም ያን ጊዜም የጎዳና ልጆች አሉ ባህር ዳር ላይ እነዛ ልጆች ምን ያረጋሉ ሳቸው አባታችን መጀመሪያ ህዝቡ ተሰልፎ እነዛ ጎዳና ያሉት ልጆች ነው መጀመሪያ ይታወቃሉ ለብቻቸው ይሰለፉና ለነሱ መጀመሪያ በነጣ ይሰጣቸዋል አንዳንድ ጊዜ ሳንቲም የሌለው የባህር ዳር ልጅ ካለም ተሰልፎ እየበላ ይሄዳልና የመጨረሻው የ77 ዓመት ምርት ታሪክ ምንድነው ዳቦው ተቀየረ በ13 የነበረው ወደ 10 ሳንቲም ገባ አንድ ዳቦ አርጃኖም ይባል ዳቦ መጣ ደሞ በባላ 10 ጥቁሩ ባላ 10ሩ መጣ እሱ ራሱ በቃ ቀኑን ሙሉ ያውላል አንዴ ከተበላ ስለዚህ ወሎ እንዴት ነው እንዴት አደረክ እንዴት ዋልክ ሲባል
حجار جوي نورو نميل يبغى دار ليش من هني باسر سانتي مهن مي أكل دابو يبلال بق منهم أيه ما وايد تمام ناتلك أبطا تشين نبرو ندتا كبرو ينورو ندتا كبرو يالفو لجوا تشاؤم بتأم شو أسرات ينبرا تشول جوا تشين ماك أشونغري بنبرو خوب الزمن أهون ما عندون مين يايوت درس بلوني على زين يالو كنيكون أبروني أتغنو نا باشرونغري هني مسألة لساتشوا بزمن ناقري تشالل بزمن ناقري تشالل لساتشوا سلازي تروابات نبرو أمسكنا لونغري باغاتامي يا بالكلام شواتا program سنسرا كدبانكي سر ميلان program نبرنا يبار دار كدم توشن سنسرا عن بيمجم مرايس الرواتشونيم هجاد غوين نبرنا غو غوننا غاشكا فيالون عنا غرياتشون نبرنا يغر ونيهولت نغروش بيتشا لانسا عندن يو نغر بار دارن ديتي ودوات اندن نبرنو سمان ياسوس يولو وتادر فرسو كنتت كو كتما سيغابا وتادر كرابو ليزر في چلال بلو سلاسو بزا يتييت بردو محال دابو غاغرو وتادرو يبلاو نديد كوش عدرغو وتادرون بسلام كتمين اندازر فادرابلو ياسال لفو تلك أباتنا چين عالمن ناغر تلك ستاسلميونو اين اندتي زولين فلغان ليلاو بتعامي غرمي نغر عون مبادر كتوي ييت بتعام تلك يسن لبونا سوم نبرو هجارغوي عندي قواد دنيا چو تام ممالو بتعنا حكيم بيت بيهد من بيل بفتصوم يسو لفوس عالشالم ناندك انش انقواتشو ودسو بيسيرو يوراك تلزم لياغا نيوتن قورتا وصدو نهينو مداني تبك انت تدنا اللبلو يساتو تال يسو يي مكنياتون اللتنا دانا بوحالا ليلاو سو ماس چگر جمراندو مداني تيهو قالو عالو عراني بفصو مندو بس سنة لبونا تا قورتو عالنناندو هيكا دانو اسكي بيرا دو بي سنة لبوناون لمدرگنو انجي ماك او نگر اللميالو جيك بتام تلك يونت يسونت تمساليت يونو عباتناچو لجو چاچو نگو گولي لوچم زيم كاكاو چم يالوت يساچو ناريانت تكتلو انگدي يهنن يسونت بحاريا چون ياسكتالا لوبلن تسفا نادرگالن انيا بزيون دمد بدقامي انقوان لاندشارات متو عربا عرات تنياو يا عرفا بال بسلام عدرساچو ملکان بال ጸደይ ባንክ በበርካታ ፊልሞችና ድራማዎች ላይ በመተወን ታዋቂነት ያተረፈውና በበጎ አድራጎት ስራዎቹ ጎልቶ የሚጠቀሰውን አርቲስት ሰለሞን ቦጋለን የባንኩ ብራንድ አምባሳደር አድርጎ ሰይሟል። ሰው መሆኑ ብቻ በቂ ነው። ሌላ ተጓዳኝ መገለጫ ያስፈልገውም ብሎ የሰራቸው ስራዎች ባንድ በኩል ስታዩ በርግጥም የሚያስመርጣው ነው። ጸደይ ባንክ ምንድነው የሚለው? ለሁሉም ይላል። የሁሉም ይላል። በሱ የፈጠራ ዕውቀቶች በእኛ ልምድ አጠቃላይ ማህበረሰባችን ለማገልገል ሰፊ ነገር እንሰራለን። የሁሉም ባንክ የሆነው ጸደይ ባንክ በቴክኖሎጂ ታገዘ አገልግሎትና ተደራሽነቱን በማስፋት በኢንዱስትሪው ልዩነት ፈጣሪ ሆኖ ይቀጥላል።
سمعني هذه عند تلك يا هاجر واركين برو مسلم سوي كيف ذهبوا لي في نبراج غرانا انا بتام تلك يا ذهبات ينبروا نبروا انغدي انا مثل بل ايش بل هذه سفر عند تلك يا ياجر واركة وهم سوينا برو ما نبي بل سمعتوا أنت نكون أو من مسلم ناتو إنه يدابة تلك داب هو بيتهم قارين براب داب هو بيتنا الله شورا درونو دو قدي ساب بلا لا وين تقول ساب بلا لا قدي وستني ساب بلا أبدا قوينو أبدا قش تبارك وش تبارك اباكشن انديو سموتلش انديو انديو كساچو ساتاغناني يتم انداتجبي اساچو فلغا يوم مكرين مماسن اقلالا كتمو ما درس اي وندمي بتام قويتال معناتنو ابارغو يكو تاديا كالفو كو قويتوال رافر ببلو تو رافر ببلو تو وندم عالم يول رافر ببلو سمعنيما اساچو دفن يا بحر دار سو نو مسلم يله كريستيان يله هوبلو تو بنقيس يكبراچو تو تو عاون منجر لينو ያውል ከሩቅ ሀገር ነው የመጣ ማለት ነው አሩብ እንጂ በጣም ሩቅ ሳምቢያ ነው በጣም ብዙ ጊዜያቸው እኮ ነው አሁን እሳቸው ፍለጋ ነው የመጣ እንግዲያ ይልቅ ልጆቻቸው አሉ ከልጆቻቸው ጋር ላገናኝ እኔ እንዲሁ የእሳቸው የሆነ ሰው ዘመድም ልጅም ሊሆነሱ ጋር ተጫውቼ እንዲሁ ልቤን አውርቻቸው አመስግኜ ለመህር ነው መፈልጋው ያውል አሁን የድሮውን ዳቦ ቤት አፍርሰው ትልቅ ህንጻ ሰርተዋል ከነሱ ጋር ላገናኝ ከልጆቻቸው አረ እንዲሁ የእሳቸው የሆነ ትንፋሽ ነው መፈልገው ና በልና እንዴ ነው ጥሩ ቦታ ነው እንደሚያየው ወሽ ወሽ እንዴ ነው አሁን ለሳቸው ልሰጥ ነው እንግዲህ አሃ እሳቸው ትልቅ አባት ናቸው መቼም እሺ ይው እንዴት ያሉ ሀገር ያቆራርጥ ሁኔታ አሃ አረ ለኔ ምን ማለያስኩ ማሰነብት መስል ያየለም አልሰነብትም ጓዜንም ምንም ጨርቀንም ሀብየት እኮ ጥዬ መጥቼ አሃ አሁን ይውል እንግዲህ መቸስ ይሄ ነው ቤታችን አዎ ይሄ ነው ቤታችን ይሄ ይሄ ነው ይሄ ነው ህንጻው አሃ አንተ ታውቆ ይሄ የድሮን ዳቦ ቤት ነው መስል ደኔ ማገናልሽ ባንቀልባ ታዝየኩ ነው እህ ልጅኝ ነው በጣም ብዙ አመቱ ነው ሳቢላ ማፈርሶ ያው ልጆቻቸው እንደዚህ አርገው ትልቅ ህንጻ ሰርተዋል አሁን ዳቦ ቤቱን ደግሞ ይኸው በቅርብ ቀን ሊከፍቱበት ነው ይሄ ይሄ በቅርብ ቀን ሚል በቅርብ ቀን ዳቦ ቤት ሊከፍቱበት አዎ ጎሽ እና ከውስጥ ካሉ ልጠይቅና አልሞቱና አልሞቱ የወለደ ሰው እኮ ሞት አይባል አይባል ሳይ አሁን ልጠይቅና አሁን እንደገና እንትን ሊሉ እንደገና ዳቦ ቤት ሊጀመር ነው እንደዚህ ሆኖ ዘመናዊ ሆኖ ጎሽ እስኪ ቆይ ያሉበት ልጠይቅና ቤታቸው ነው በደንብ አላውቀው ጠይቄ ልምጣና ከዛ እንሄዳለን እሺ በይ በይ ጠብቀኝ ከሱ አለ እዚህ እሺ አቤት አቤት አይ እኔ እንኳን እንደው አንድ ስራ ነበረኝ ግን እንደው አሳዘንከኝ ላድርስ እንጂ ምን አድርጋለሁ አገናኘኝ በልና እዛ ላይ ባጃጅን ያዝና ትልቅ ዝግጅት ተዘጋጅቶ እዛ ነው ያለው አሉ ከመናፈሻው እንዴ አሳዘው አድርሽ ይባክሽ መች ምን አረጋለሁ እንግዲህ መች ከሩቅ አገር መጣ አው እነቱ ከተሰበሰቡበት ታገኛቸዋለህ ና በልን ሄደ እሺ ባጃጅ ባጃጅ ናማ ና ና ወንድማል ናማ ወሰደን አንተ
ገርመሻል እንዴው እኔ አባርጎ ልጅ ይያለው እናቴ ስትነግረኝ ታዝለን ለምን መጣ አጣሞች ተምንገዘው በገንዘባችን ተምንገዘው ውጭ በነጣ ስለታዘለ ብቻ በነጣ ለታዘለ ልጅ ይሰጡ ነበር አባርጎ እኮ በጣም ብዙ ያልተነገረላቸው በጣም ብዙ ብዙ ስራ ነበር የሚሰሩ እንዴት ያሉ እንዴት ያሉ አባት የደህ አባት እኮ የደህ አባት ደሞ እኮ ሙስሊም አይሉ ክርስቲያን አይሉ ሰው ስለሆነ ብቻ የሚረዱ ሰው ስለሆነ ብቻ የሚያዝኑ አባት እኮ እውነት ነው እውነት ነው እኔ እንደው ነግራኛለች ይገርምሻል አሁንኛን ምንድነው ያደረጉ መስለሽ እንዴ ታውቃችሁ ነው እናቴ ከዚህ በጣም የቀን ስራ መከራ ነበር የምትሰራ እንጀራ መጋገር ልብስ ማጠቡ ሁሉን ነገር ነበር ልጅ አሳድግ ብለው ልጅ አሳድግ ብላ እና አባቴ ይሞትባታል እሺ አባቴ ሲሞት ጥቁር ለብሳ ተዚሁ ታባድጎ መጣ ጥቁር ለብሳ ሲያዩዋት እኒህ ሰውዬ እኒህ ብሩክ ሰውዬ ምን ሆነሽ ነው አሏት እንዲህ ሆኖ በቃ ብለው ብለው አልከመቻችልኝ ያለ ባሌም ሞተ ስትላቸው በይ እንግዲያስ ምንድን ነው የምትፈልጊ እንዲያው ምን ላድርግልሽ እኔ እንዲያው ምንም ነገር አልፈልግም ከቤተሰቦቼ ገጠር ሂጄ እንዲያው እያረስኩ እንዲሆን ታዘው ብኖር ነው የሚሻል ስትል ወጣን እንዲያለ ወጣን የትራንስፖርቱን ተዛስተን ብደርስ ድረስ እንዳትቸገር ገንዘብ ሰጠው ከዛ ገጠር ገብተን ይኸው በእኔ እድሜ እንግዲህ ማለት ነው አዘውንን እንዴት ያሉ መልካም ሰው እኮ ናቸው ያው ዛሬ እናንተም ህይወታችሁ ተርፎ ትልቅ ደረጃ ደርሰው ደግሞ ስጦታ ይዘህ መጣ እንግዲህ ዛሬ በዓላቸው ነው አረፋ ነው ሲሉኝ አዎ ቀን ስቆጥር ከርሜ በቃ አሁን እናንተም እንደው ጥሩ ባለ ቃል ኪዳነኛ ሰዎች ናችሁ ተባረኩ እና እናት አሉ በህይወት አለች እሷማ እሰይ አለች እሷ አሁን ልጆቻቸውን ታገኛለህ? አዎ ደስ ብሏቸው ነው የሚቀበሉ እነሱ ሞርቆርቅ የሆኑ ልጆች ናቸው። አይ ጉድ እንደው ምን አለ በሀገራችን ላይ አሁን እንዲህ አይነት መልካም አባቶች እንደው ቢበዙ እንግዲያ አይ ጉድ እሰይ እናቴ አደስ የማስታወቂያ ፕሮሞሽን ስራና የአማራ ሚዲያ ኮርፖሬሽን ጋር በመተባበር በጸደይ ባንክ የብራንድ ስፖንሰር አድራጊነት የ2015 የኢድ አላዳሃ አረፋ በዓልን እንደዚህ በደመቀና በአማረ መልኩ እያከበረን እንገኛለን። በድጋሜ እንኳን ለአረፋ በዓል በሰላም አደረሳችሁ ለማለት እንወዳለን። ይህም ፕሮግራም ስናዘጋጅ ድንገት አንድ እንግዳ ከወደ ገጠሩ አካባቢ ብቅ ብለውብናል። እሳቸው በር ላይ ሆነው ወደዚህ ፕሮግራም መግባት ፈልጋለሁና ማግኘት ምፈልገው ሰው አለ ያሉ ነው። እሳቸውን ከውጪ እንጋብዛለን። ወደ እሳቸው ነው የምናልፈው። ደረሳችሁ እንግዲህ እኛ አርሶ አደር ሁለት አለብኝ ብለው ሁለት ሊመልሱ ሊያመሰግኑ ነው የመጡ ሊመልሱ ሳይሆን ሊያመሰግኑ እስኪ ሚሉትን እንስማቸው። እግዚአብሔር ይስጥልን በእውነት ትልቅ አባት ነው የነበሩ በእውነት ቁጭ በል ቁጭ በል አፈርሶን ቁጭ በል እግዚአብሔር ይስጥልኝ በእውነት እንደው ትልቅ አባት ነበሩ። ይሄንም ያክል ልጅ እናንተንም ያክል ዘመድ ካላችሁ አባድጎ አልሞቱ እውነት ይሄን አባድጎ አልሞቱ ጎሽ እድሜ ይስጥልኝ እድሜ ይስጥልኝ ብላችሁ ግቡ እድሜ ይስጥልኝ አመሰግናለሁ። እንኳን ለአረፋ በዓል አደረሳችሁ። አረፋ የእርድ ቀን ስለሆነ ከዚሁ ታርዶ በዚሁ ውስጥ ተጠባብሶ ለእንግዶቻችን በዚሁ ላይ እንዲሆን እፈልጋለሁ። በጣም ጥሩ
በድጋሚ እንኳን ለ1444ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ በዓሉ የሰላም እንዲሆንላችሁ በድጋሚ እንመኛለን። አደስ የማስተዋወቂያና ፕሮሞሽን ስራ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በዓሉን አስመልክቶ ያዘጋጀው ልዩ ፕሮግራም ላይ እንገኛለን። የብራንድ ስፖንሰራችን ደግሞ ጸደይ ባንክ ነው። ከልብ እናመሰግናለን። ጸደይ ባንክ የሁሉም ባንክ። ክብራትና ክብራን ተመልካቾቻችንና እዚህ የተገኛችሁ እንግዶቻችን በቀጥታ አሁን አንድ እንግዳ ወደ መድረኩ ጋብዛለሁ። የአጂ አድጎ ልጅ አቶ ጎጎ አድጎይን ወደ መድረኩ ጋብዛለሁ። አቾ በህይወት ያሉ ምን አይነት አባት ነበሩ? እንዴት አርጎስ እንደሚገልጻቸው እንከታተላለን። ወደሱ ነው የምናልተው። መልካም ቆይታ ይሁንላችሁ። እንኳን ለ1444 ለኢድ አልዳሃ እንኳን አደረሳችሁ አደረሰን። እንግዲህ የአባቴ አባ አድጎ የሚሰራቸው ብዙ የማይታዩ ስራዎች አሉ። አብዛኛውን ያው ምናያቸው ነው የሚታዩት ነው የሚነገሩ። እና አባቴ የዳሃ አባት ቢባል ምንም አያንሰው። ምክንያቱም እኛ ማናውቀው ብዙ አለ። እኛን ተደብቆ ለብዙ ቤተሰብ ለብዙ የዳሃ ልጆች የሚረዳ ነው። እና አሁን አብዛኛውን እኔ ራሱ ሰው ሲጠይቀኝ ስንት ልጆች አሉ ሲባል አልናገርም። ምክንያቱም ብዙ ልጆች አሉ የሚረዱት። እስካሁንም የውጭ ያሉ ቤተሰቦች የሚረዷቸው ቤተሰቦች አሉ፣ ትልቅም ደረጃ የደረሱም አሉ። እና አባቴ በጣም ትልቅ ሰው ነው ብዬ አስባለሁ። እሺ፣ እናመሰግናለን። ከዚህ በማስከተል ሰርፕራይዝ ተዘጋጀ ኬክ አለ። ኬኩን ወደ መድረክ ይዛችሁልን እንድትመጡ እጠይቃለሁ። ያው እንግዲህ እንደምትመለከቱት ይህ ኬክ የተሰራው የበፊቱ አርጃ ነው የሚባለው ዳቦ ስያሜ ነው ተሰርቶ የቀረበው። ኬኩን ይቆርስልናል። ጎጎ አድጎን ከልብ አድርገን እናመሰግናለን። ወደ ቦታው ተሸኙልናላችሁ። ጸደይ ባንክ በበርካታ ፊልሞችና ድራማዎች ላይ በመተወን ታዋቂነት ያተረፈውንና በበጎ አድራጎት ስራዎቹ ጎልቶ የሚጠቀሰውን አርቲስት ሰለሞን ቦጋለን የባንኩ ብራንድ አምባሳደር አድርጎ ሰይሟል። ሰው መሆኑ ብቻ በቂ ነው፣ ሌላ ተጓዳኝ መገለጫ ያስፈልገውም ብሎ የሰራቸው ስራዎች በአንድ በኩል ስታዩ በርግጥም የሚያስመርጠው ነው። ጸደይ ባንክ ምንድነው የሚለው? ለሁሉም ይላል። የሁሉም ይላል በሱ የፈጠራ ዕውቀቶች በእኛ ልምድ አጠቃላይ ማህበረሰባችን ለማገልገል ሰፊ ነገር እንሰራለን። የሁሉም ባንክ የሆነው ጸደይ ባንክ በቴክኖሎጂ የታገዘ አገልግሎትና ተደራሽነትን በማስፋት በኢንዱስትሪው ልዩነት ፈጣሪ ሆኖ ይከተላል። አደስ የማስተዋወቂያ ስራና ፕሮሞሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በጸደይ ባንክ የብራንድ ደረጃ ስፖንሰርነት የሚያቀርበው የ1444ኛው የአረፋ በዓል የበዓል አከባበር ፕሮግራም ላይ ነው የምንገኘው። ከዚህ በፊት የቆረስነውን ኬክ በድሮ ዳቦ ሰይሞ ሰርቶ አርጃኖ በተሰኘው ዳቦ ስያሜ ያቀረበልን የካሪቦ ጁስና ካፌን እናመሰግናለን። ከዚህ በማስከተል አቢሲኒያ የውዝዋዜ ቡድን መድረኩን ይረከባሉ።
ለጸደይ ባንክ የብራንድ ደረጃ ስፖንሰራችን ልባዊ መስጋናችንን በድጋሚ እናቀርባለን። አይ ዘመን ባደለው ሹመኛ በቀጥሩ ፈቃጅ ከልካዬ ወንድም ያንገቱን ደፍቶ ተንቀንጥሏት ባዬ መጣሁኝ ቢሳነኝ መዋል ማደሩ ያለኝን ቋጥሬ ላኩኝ ሆነው የወንድም ግብሩ እርሃቤ ያደከመኝ በታጠፈ አንጀቴ ውቀት ፈለኩ እንጂ ኃይርን ማጀቴ መች ሞላልኝና ሊጠነክር ጎኔ ተመስወት ዋዳሪ ደረሰንኝ እኔ አባቴ ሌለው ልድ ወንፌት ይሰጡኛ መሰጠት ነው ሰው ሰውነትን ያረሳ ለነዋይ ቁስ ንብረት ያልሳሳ ያለውን ሳይሰስት አካፍሎ ይኖር ህይወቱ በሰላም በፍቅር አማረ ያምራል ያምራል ተስፋ ፍቅራችን በሰውነት ሚዛን ተለካ ቤታችን ወንድሞቼ እህቶቼ እኛ የነዛ የደጋጋባት ልጆች ነን ይውላችሁ ባህር ዳርን በመስጠት በማሳደግ ስሙን የቀረጸ አንድ ትልቅ አባት ነበር አባድጎ ይባላል አባድጎ ሀጃድጎ ጀግነት አድጎ ፍቅር አድጎ አባድጎ የሁሉም አባት እንዲህ ነበር መስጠትን ያስተማረ ሁሉም ይፈታከ ተመልካም መንፈሱ ከፋት ከኝነት የተመደረሱ መጣፋፋት ቢቃ በተንኮል በሃሜ ሁሉም ይደጋገ ወነተኛ ስሜት ቢማማ ቢረዳዳ ሁሉም ባንድነት ቢማማ ቢረዳዳ ሁሉም ባንድነት ቢማማ ቢረዳዳ ሁሉም ባንድነት ቢማማ ቢረዳዳ ሁሉም ባንድነት ያም ያም ቢተባበር ደነቻለበ ያም ያም ቢተባበር የትደረሰበ አው የሆነ ጊዜ እኮ መሄዳችን አይቀርም ወድርንም አልወድርንም ከጎናችን ከነበሩ ሰዎች ርቀን ዳግም ላለመመለስ እንለያቸዋለን ከዚያም በኋላ ለነቲያይ አጋጣሚዎች እንኳን ላያገናኙን ቻው ሳንባባል ሁሉም ነገር ያወጣል ሁላችንም እንሄዳለን እና ሳይረፍትብን ዛሬን ፍቅራችንን እንኑር ነው تزاز لي مولا نبي لجون اسماعيل ليردو بميلا نبي ودي علو تاريك يحي مزكر نبي ابنو عرفا الناس يذكر عبدني لا يوم الدين نبي إبراهيم ليقربو قربان مقواز جمرو موتا ترارات ترارو مهان اندر
درسو عبات إبراهيم قد درسو صلاة على سلام على النبي ጸደይ ባንክ በበርካታ ፊልሞችና ድራማዎች ላይ በመተወን ታዋቂነት ያተረፈውና በበጎ አድራጎት ስራዎቹ ጎልቶ የሚጠቀሰውን አርቲስት ሰለሞን ቦጋለን የባንኩ ብራንድ አምባሳደር አድርጎ ሰይሟል። ሰው ሰው መሆኑ ብቻ በቂ ነው፣ ሌላ ተጓዳኝ መገለጫ ያስፈልገውም ብሎ የሰራቸው ስራዎች ባንድ በኩል ስታዩ በርግጥም የሚያስመርጠው ነው። ጸደይ ባንክ ምንድነው የሚለው? ለሁሉም ይላል፣ የሁሉም ይላል። ለሱ የፈጠራ ዕውቀቶች በእኛ ልምድ አጠቃላይ ማህበረሰባችን ለማገልገል ሰፊ ነገር እንሰራለን። የሁሉም ባንክ የሆነው ጸደይ ባንክ በቴክኖሎጂ ታገዘ አገልግሎትና ተደራሽነቱን በማስፋት በኢንዱስትሪው ልዩነት ፈጣሪ ሆኖ ይቀጥላል። አቢሲኒያ የውዝዋዜ ቡድንን ከልብና አመሰግናለን። እንደምትመለከቱት የሃጂ አድጎን ፎቶግራፍ እንደዚህ ስሎ ያቀርበልን ብሩክ ጌታቸው ነው በስጦታ መልኩ ያበረከተልን፣ እንድታመሰግኑልን እንወዳለን። ሳአሊ ብሩክ ጌታቸውን ከልብና አመሰግናለን። የብራንድ ደረጃ ስፖንሰራችን ጸደይ ባንክ፣ የሁሉም ባንክ ከልብና አመሰግናለን። ክብራትና ክብራን ተመልካቾቻችንና ዚያላችሁ እንግዶቻችን፣ እንግዲህ ስለ ሃጂ አድጎይ ተወርቶ አያልቅም። ግን ለየት ባለ መልኩ አንድ ግለሰብ ስለሳቸው እዚህ ጋር በመምጣት አንድ ታሪክ ያጫውተናል። ጠበቃ አደረው አዲሱን ወደ መድረኩ እጋብዛለሁ። አመሰግናለሁ። እንኳን ለአረፋ በዓል በሰላም አደረሳችሁ። ምናልባት እኛ የባህር ዳር ነዋሪዎች በሃይማኖት አጠራር ሀጅ አድጎ ነው የሚባሉት፣ እኛ ግን አባ አድጎ ነው ምናቸው፣ አባ አድጎ ነው ምንላቸው። እና ለረሃብ፣ ለህመም፣ ለችግር እጅግ በጣም መድኃኒት ናቸው እሳቸው ማለት ነው። እና ሊዘከሩ ሊመሰገኑ ይገባል። እጅግ በጣም የሚገርመው ነገር ምናልባት ብዙ እንዲነገርላቸው የማይፈልጉ ደጋግ ስራዎች እንዳሉ ይታወቃል። እና ምናልባት ይህንን ልጆቻቸው ይወቁም አይወቁም አላቅምና፣ አንድ ሰው ያው ኑሮውን ለመግፋት ኑሮውን ለማሸነፍ የባንክ ብድር ይበደራል። እና ይህን የባንክ ብድር ይበደርና እንግዲህ ክፍያውን በመክፈል ላይ ባለበት ሰዓት ክፍያውን መክፈል አልቻለም። የልጆች አባት ነው፣ ቤተሰብ ያስተዳድራል። ክፍያውን መክፈል ባለመቻሉ ባንክ በራሱ አሰራርና ህግ መሰረት ይሄንን ቤት በዋስትና ስለያዘ መሸጥ ይፈልጋል። እንግዲህ ፕሮሰሶች ሁሉ ተጨርሰዋል፣ ለመሸጥ ዝግጅት ተደርጓል። ይህ ሰው በባንክ የተያዘበት ሰው ቤቱ ሊበተን ነው፣ ቤተሰቡ ሊበተን ነው። ከዚህ በኋላ ቤቱ ለመሸጥ በዝግጅት ላይ እንዳለ አባ አድጎይ ይሰማሉ። ይህን ሰው ይረዱታል፣ ያውቁታል። በዚህ ሰዓት ወደ ባንክ ቤቱ ብቻቸውን ሄዱና ስንት ብር ነው ያለበት፣ እስከ መቼ ድረስ ከፍሏል ብለው መረጃ ይጠይቃሉ። በዛ ሰዓት የብሩ መጠን ይሄን ያህል እንደሆነ ቀሪው ይነገራቸዋል፣ ባንኩ ማለት ነው። ከዛ በኋላ እሳቸው ባንኩንና የባንኩን ሰራተኞች አስጠንቅቀው ይሄንን ገንዘብ ቀሪ እኔ ከፍላለሁ ብለው ተመልሰው ሄደው ክፍያውን ይፈጽማሉ። ነገር ግን በጣም ያስጠነቀቁት ነገር ምንድን ነው? ይህ ተግባሬ እንዲታወቅብኝ አልፈልግም ነበር ያሉት። ነገር ግን የባንክ አሰራር ሆነና ይሄንን መደበቅ እንኳን አንችልም። ምክንያቱም የተውንበት መነሻ ምክንያት ቢያንስ ካልታወቀ ነገ ከነገ ወዲያ ባንክ እዳን ይተዋል በማለት ሰው ለመክፈል አይችልምና ይሄንን ነገር እንናገራለን ብለው ተናገሩባቸው። ከዛ በኋላ ያ ሰው ከዚህ ችግር ከዚህ ውጣ ውረድ ራሱን ሊያድን ችሏል። አባ አድጎይ እዚህ ጋር መረዳት የሚቻለው አንድም ዘር
بيهر تولد هايمانوت بزي سولي عالقد باچو ساچو ببيت هاتشو يميهد ودابو بيت هاتشو يميهد سو جنزبين ميالو جنزبين اللو بچا بساچو سبنا يرابونو بك يرابو سونو وده دابو بيتو يميهد ابلو ياسبالو نگم يميرد اسو يميهد سو اسفل لاجي بمهونو بيتو بيام راچن دبهالم بتعام دي مساقونو يقبال يميل አስተያየቴን እንድሰጥ ስለተፈቀደልኝ እጅግ በጣም አመሰግናለሁ። ሀጂ አድጎይ መሐመድ የማውቃቸው ከ1970 ዓመተ ምህረት ጀምሮ ነው። እስከ 1970 እና 71 72 73 እኔ የቁርስ ቤት ንግድ ፈቃድ አውጥቼ ካፍቴሪያ ከፍቼ ስሰራ እሳቸው ደግሞ ዳቦ ይጋግሩ ስለነበረ ዳቦ ማገኘው ከእሳቸው ቤት ስለነበረ በዚያ በመተዋወቅ አብረን ቆይተናል። እኔ በልጅነት እሳቸው በአባትነት በፍጹም ከልጆቻቸው ሳይለዩ እኔንም ቤተሰቤንም አሳድገውኛል ማለት ነው። ስለሳቸው ህይወት ታሪክ ላውቅበት የቻልኩበት ምክንያት የሳቸው አቤቱታና ራፖል ጻፊ ነበርኩኝ። ሀጂ አድጎይ መሐመድ በጣም ደግ ሰውና ሩህሩህ ሰው ነበሩ። በጣም ለሰው የሚያደርጉት ነገር ካለፈጣሪያቸው ወስተቀረ ማንንም እንዲያውቅ አይፈልግም። ምናልባት መልካም የተደረገለት ሰው በራሱ ውዴታ ለጓደኞቹ ሲገልጽ ለጓደኞቹ ሲናገር ካልሆነ በስተቀር ለከሌ ይሄንን አርግለታለሁ ብሎ አውርተው አያውቁም። የተደረገለት ሰው የብቻ ምናልባት ይሄ ሚስጥሩ ሊወጣ የሚችለው ተደርጎልኛል ብሎ እሱ ባወራው እንጂ እኔ ይሄን አርግለታለሁ ብለው አይደለም። ሀጂ አድጎይ በጊዜው የሰለጠኑ ሰው ነበሩ። በጣም ካለውስ ማህበረሰብ ሁሉ ስልጣን ነበሩ። ሌላው ቆርቶ የመንግስትን ታክስና ግብር በጊዜው ይከፈላሉ መከፈል አለበት ብለው ያምናሉ። ስለዚህ የመጀመሪያው ሰው ግብሩን በወቅቱ ከፋይ ለመንግስት እሳቸው ነበሩ። ያስተማሩን እንደዚህ ነው። ከእሳቸው የተጠጋ ሁሉ ቅጣት እንዳይደርስባቸው ክፈሉ እየተባሉ እንዳ የተባሉ እንዲሳይገደዱ እንዲከፍሉ አስተምረዋል። በጣም ጥሩ። ስለ ከተማይቱ ኑሮ ማህበረሰቡ ለማህበረሰቡ ጋር ያላቸው ኑሮ ለመከራና ለደስታ አብረው ከህዝቡ ጎን ነበሩ። መከራ ሲደርስ ድንኳን ሲተከል ደስታ ሰርግ ምናምን ሲደረግ ቅድሚያ ድንኳን ውስጥ የሚገኙ ሀጂ አድጎይ መሐመድ ናቸው። ሀጂ አድጎይ ለመንግስትም ሆነ ለህዝብ ታማኝ ነበሩ። እኔ አንድ የማውቀው ሚስተር ነበር። የሳቸው ራቦል ጻፊ በነበርኩበት ጊዜ የሳቸው መመልከቻ ጻፊ በነበርኩበት ጊዜ ሀጂ አድጎይ መሐመድ ኤርትራዊ ሳይሆኑ በልጅነታቸው ተወለዱበት እንጂ ያደጉት አደርቃይና ማይጸብሪ ስለነበረ የስሜን ጠቅላይ ገዢ ሉል አስራተ ካሳ ነው ሉል የጎንደሩ ክፍለ ሀገር ባጻይለ ስለ ግዜ አስተዳዳሪው የነበሩት አስተዳዳሪ ለሀጂ አድጎይ መሐመድ ኢትዮጵያዊ ናቸው ብለው የጠመንጃ ፈቃድ የመሳሪያ ፈቃድ ሰጥቷቸው ነበር። ያንን የመሳሪያ ፈቃድ ለኔ አሳይተውኝ ስለነበረ ሀጂ አድጎይ ሲታሰሩ እኒ ሰውዬ ኢትዮጵያዊ ነው ተብሎ ማስረጃቸው ይሄው ብዬ ይዤ የቀረብኩበት ጊዜ ነበር። ሀጂ አድጎይ ብዙ ታጋይ ብዙ ነገር ለባህር ዳር የሰሩ ደግ የሚያደርጉትን የሚያውቁ ሰው ነበሩ። ሀጂ አድጎይ ጀግና ቤተሰቦቼ እንኳን አደረሳችሁ እንኳን ደስ ያላችሁ አመሰግናለሁ። የማስተዋውሳቸው ነገሮች
የመጀመሪያው ነገር እንግዲህ በማታም ሽፍት በቀንም ሽፍት የሚሰሩ የዳቦ ቤት ሰራተኞች ነበሩ። አጠቃላይ ሰራተኞችን ትሪት የሚያደርጉበት ወይም ደግሞ ሰራተኞችን እንደ ቤተሰብ ይዘው የሚያሰሩበት ሁኔታ በጣም ነበር የሚገርመው። በቃ አንድ ሰራተኛ እዛ ቤት ከገባ እንደ ሰራተኛ ሳይሆን ልክ እንደ አንድ የቤተሰብ አባል ነው ትሪት የሚደረገው። በሚገባበት ሰዓት ምንም የኮንትራቱ አካል ባይሆን እንኳ እንደ ልጆቻቸው ልጆች የሚበሉትን ምግብ አብልተው ነው የሚያሰሩ። በዛ ላይ በጣም በኑሮ ዝቅተኛ የሆኑ ሰዎች ሁሉ ገብተው እንደ ቤታቸው አንድ ሰራተኛ ገብቶ በጣም ረጅም አመት ነበር የሚሰራው። በቃ እንደ ቤተሰብ ነው፣ ይበላል፣ ይጠጣል። ከደሞዙ ውጪ እንደ ድጎማም እርዳታ የሚያስፈልገው ከሆነ ያገኛል፣ ይታከማል። የሚታከሙ ሰራተኞች ሁሉ አስታውሳለሁ። ይህንን በጣም የማስታውሰው ነገር ነው። አንድ ህዝቡ እንዲገነዘበው የምፈልገው ነገር በሙስሊም መቃብር እንግዲህ አፈጻጸሙ ስርዓተ ቀብሩ የተለየ ነው። ለሀድ ወይም ደግሞ ከጉድጓዱ ወደ ጎን የሚቆፈር አለ አስከሬኑ የሚገባበት። እሱ እንግዲህ በእንጨት ተዘግቶ መመረግ አለበት። እንደዚህ ነው የሙስሊም የስርዓተ ቀብር። ስለዚህ አንድ ሰው የማያውቀው ግን ለረጅም ዘመን ምናልባትም እንግዲህ ለ20 ለ30 ዓመት አብዛኛው የባህር ዳር ሙስሊም እንግዲህ ሰው ሲሞት ያንን እንጨት በነፃ የሚወስዱ ከዳቦ ቤት ነበረ እና ለተከታታይ ዓመታት ትንሽ ወጪ ይመስላል ግን ምንም አይነት አድሎ ባልተደረገበት ሁኔታ የከሌ ዘር ነው ከሌ ነው በማይባልበት ሁኔታ ሁሉም ሊባል በሚችል የባህር ዳር ሰው በሞተ ጊዜ የመቃብር እንጨት በነፃ የሚወሰደው ከአባድጎ ቤት ነበር እና ይሄ ይገርመኛል። ህዝቡ የማያውቀው አቦይ በጣም ቀልደኛ ነበረ። አንዳንድ አባባሎቹ ደግሞ እንደ ተረትም ሆነው እስካሁን ድረስ የሚያዙ በቀልዳቸው ውስጥ ደግሞ ቁም ነገርም እንደዚህ እንዲሁ ፍልስፍናም የሚመስሉ ጥያቄ የሚያስነሱ ጨዋታዎች አሁን አስታውሳለሁ። ለምሳሌ አቦይ ዳቦውን ቁረስ ብለው ሲያቀርቡለት በጣም ጥሩ አለ ከመቁረሱ በፊት እኔ ይሄን ዳቦ እንደ አላህ ልቁረሰው እንደ ሰው ልቁረሰው ብሎ ጠየቃቸው ይባላል። እንግዲህ ሲባል ነው የሰማሁት። ከዛም ሰዎቹ አይ እንደ ሰውም አለምን ትቆርሰዋለህ እንዳላህ ቁረሰው አሉት። አቦይ ደግሞ በጣም ትልቁን ቆርሶ ትልቁን ቁራሽ እንግዲህ በአካባቢ በማህበረሰብ ውስጥ ሀብታም ለሚባለው ሰው ሰጠ። እንደዚሁ እያደረገ ያው መካከለኛውንም እንደ ሀብት መጠናቸው አይነት ነገር አድርጎ ሰጠ። እና ያው እንግዲህ እንዳላህ ቆረሰው አላችሁኝ እኔ እንዳላህ ቆረስኩት ብሎ አለ ይባላል። እና አሁን ድረስ እንዳላህ ልቁረሰው እንደ ሰው ልቁረሰው አሉ አባድጎ እየተባለ ቢወራ ነገር አለ። እና አቦይ ቀለኛ በበቃ እና እነዚህን ነገሮች አስታውሳለሁ። በተረፈ አቦይን አስታውሳችሁ በዚህ በኢዳል አድሃ በዓል በመዘከራችሁ እጅግ በጣም ልትመሰገኑ ይገባል። በመጨረሻም ለመላው የኢትዮጵያ ሕዝብ እንግዲህ ሙስሊም ማህበረሰብ በሙሉ መልካም የአረፋ በዓል እንዲሆን እመኛለሁ። አመሰግናለሁ። ጸደይ ባንክ በበርካታ ፊልሞችና ድራማዎች ላይ በመተወን ታዋቂነት ያተረፈውንና በበጎ አድራጎት ስራዎቹ ጎልቶ የሚጠቀሰውን አርቲስት ሰለሞን ቦጋለን የባንኩ ብራንድ አምባሳደር አድርጎ ሰይሟል። ሰው ሰው መሆኑ ብቻ በቂ ነው፣ ሌላ ተጓዳኝ መገለጫ ያስፈልገውም ብሎ የሰራቸው ስራዎች በአንድ በኩል ስታየው በእርግጥም የሚያስመርጠው ነው። ጸደይ ባንክ ምንድን ነው የሚለው? ለሁሉም ይላል። በሱ የፈጠራ እውቀቶች
በእኛ ልምድ አጠቃላይ ማህበረሰባችን ለማገልገል ሰፊ ነገር እንሰራለን። የሁሉም ባንክ የሆነው ጸደይ ባንክ በቴክኖሎጂ ታገዘ አገልግሎትና ተደራሽነትን በማስፋት በኢንዱስትሪው ልዩነት ፈጣሪ ሆኖ ይቀጥላል። ከዚህ በማስከተል የሼህ ከድር ጀማ መንዙማ ይዘውልን ይቀርባሉ። እነሱን ወደ መድረኩ ጋብዛለሁ። صلى الله على محمد حبيبه صلى الله على محمد الكريم صلى الله على محمد حبيبه صلى الله على محمد الكريم صلى الله على محمد حبيبه صلى الله على محمد الكريم
محمد حبيبو بلا ظهلا نور المشوني بلا ظهلا محمد حبيبو بلا ظهلا يا نيكا والدرنجيه يا نيكا جاتكوي ودازيه بلا ظهلا محمد سيدي بلا ظهلا يا نيكا والدرنجيه يا نيكا صلى الله على محمد صلى الله على محمد سيدي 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 የነሼህ ከድር ጀማን ከልብ እናመሰግናለን። በቀጥታ እየተመለከታችሁት የምትገኙት የ1444ኛው የኢድ አላዳሃ አረፋ ባል የባል ፕሮግራማችን ነው። ከዚህ በማስከተል ስለ አባድጎይ ከሌሎች ለየት የሚያደርጋቸው ዘር ኃይማኖት ጎሳ ሳይመርጡ ሁሉንም በአንድ አይን ማየታቸው ልዩ ያደርጋቸዋል። ከዛ በተለየ ደግሞ በኃይማኖት ዙሪያ ብዙ ነገር አድርገዋል። አንድ ሰው ወደ መድረኩ ለጋበዝ ነው አቶ ዮሐንስ ወልደ ኢየሱስ ስለሳቸው የሚሉን አለ ወደ መድረኩ እጋብዛለሁ። ያባርጎዬ መልካም አገልግሎታቸውን በኔ የደረሰውን ለመናገር ፈልጌ ነው። እኔ የቅዱስ ጊዮርጊስ ሰንበት ትምህርት ቤት ላይ አገልጋይ ነኝ። ግን ሰርክ ፕሮግራም ይባላል። ሃይማኖት አይበግራቸውም ምላችሁ ሚሏችሁም ወንድሞቻችን ልክ ነው። ሰርክ ላይ ዳቦ ለመዳንያለም እዘን እንደዳለን። 400 ዳቦ በቅርጫ ነው እዘን ምንነደው። እሳቸው ግን የጊዮርጊስ ነው ይሉናል። አዎ ስንላቸው 200 ጨምሩላቸው ተብሎ 200 ዳቦ እዘን እንደምንነድ አስተውሳለሁ። ይህ አባባላቸው እምነት ወይም እንትን ያለያቸው መሆኑን ምናውቅ ከዚህ ከዛ አንጻር ነው። አንድ ወንድማችን አሁን ስመጣ የሆነ ቃል ተናገረ በጣም ውስጤ ንረበሸኝ። ቢኖርና ቢናገረው ደስ ባለኝ ግን እኔ ብናገረውም ደግሞ ደስ ይለኛል። ሀጂ ነው መጥራቸው በእናንተ ግን አብዛኛው ሰዎች አባ ብሎም ይሰጣቸው ከእምነት ማንጻር ነው። ከኛ ትልቅ አባት አባ ተብሎ ይጣራን አባርጎይ ነው እንጂ የሚባል ሀጂ ተብሎ እዛ ላይ አልተጻፈም ፎቁ ላይ። ይሄን ነገር ሲነግረኝ ውስጤ አሁን አንድ ወንድማችን ጋር ነው እየመጣን ይሄን ነገር ሲናገር ውስጤ እንትን አድርጎታል። እና አባርጎይ አባ የተባሉ የሁሉም አባት ስለሆኑ ነው ዋናው ትልቁ ነገር። በቀጥታ እየተላለፈላችሁ የሚገኘው የ1444ኛው የኢዳላዳሃ የአረፋ ባል ፕሮግራማችን ነው። ከዚህ በማስከተል ሁለት እንግዶች ወደ መድረኩ ጋብዝና ምረቃ አድርገውልን ፕሮግራማችን የምናጠናቀቅ ነው የሚሆነው። ዶክተር ሼክ መሐመድ ከሚልና ሼክ መሐመድ አሚንን ወደ መድረኩ ጋብዛለሁ። ምርቃቱ በፊት ይሄ ኢድል አድሃ ስለሆነ ተክቢራ የሚባል ነገር አለ። ሁላችሁም ባላችሁበት ናችሁ እንድትቀበሉት። አላሁ አክበር አላሁ አክበር ኢላሀ ኢላላህ አላሁ አክበር አላሁ አክበር ወላሂ አልሐምድ አላሁ አክበር አላሁ الله اكبر الله اكبر الله اكبر الله اكبر الله اكبر
أكبر الله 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 أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر عام وانتم بخير اعاده الله علينا وعليكم امين ونحن على اتم صحه وعافيه امين وطول عمر وكثره رزق يا رب العالمين امين بصر الله اكرمنا امين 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 بسم الله والحمد لله اللهم صل على محمد والحمد لله اللهم صل على محمد لله والحمد لله اللهم صل وسلم على سيدنا محمد وعلى سيدنا محمد اوبلون الله هنسل امين رحمه الله امين አዎ ሀጃጁን በጀነት አምባሻብሽል አሜን ተሰቡንም አላህ ይጠብቀን አሜን አይደሰራውም ይቀጥል አላህ አሜን ምርኩዝም ብርቱ አላህ ያርግ አሜን እናንተንም በረካው አሜን ይخدሙንም እነዚህ የሚያሰላልፉንም ሁሉ ደስ ይበላቸው አሜን ላውን የተሽከረከረው ላውን የበረረው ታክነ የተሽከረከረው ኸይራት አይለፈን አሜን ፍራቷ ይንካ አሜን ነብያችን ሰለላሁ ዐለይሂ ወሰለም አባታችንና በአላህ መንገድ ላይ መኖርልኝ አላህ ያርግ አሜን ያለው ሁሉ ይደሳ አሜን የሞተው ሁሉ ይማር አሜን ያላገባው ያግባ አሜን ያገባው ይዋደድ አሜን ይዋለድ አሜን በላውን አላህ ያንሳ አሜን ይሁን አሜን የሄዲ መሐባየ ተውፊቅ ያኒ የክብረት አላህ ያርገው አሜን የደስታ አሜን እንግዲህ ኩሁ መስማት ኩሁ ማየት አላህ እንግዲህ በቃ ያላህ ይበል አሜን ይሄ ዒዱ ደስታ መጀን አላህ Subhanahu Wa Ta'ala ነብዩላህ ኢብራሂምን በፈረጀበት ይሁንበት ያን ያላህ ይፈረጀን አሜን ይሁን አማትማር ታምመሻ አሜን يتجنق الفرج يهون اللهم صل على محمد وعلى الحسن يا مركان بركاتون لا درغولن اباطوچ كلب نامسغنالن كبراتنا كبران نغدوچاچن انغديك يا زاريو يئلتو بروغراماچنن بزيغ اناتقاللالن ملكام بال ديونلاچو انمنيالن ጸደይ ባንክ በበርካታ ፊልሞችና ድራማዎች ላይ በመተወን ታዋቂነት ያተረፈውንና በበጎ አድራጎት ስራዎቹ ጎልቶ የሚጠቀሰውን አርቲስት ሰለሞን ቦጋለን የባንኩ ብራንድ አምባሳደር አድርጎ ሰይሟል። ሰው ሰው መሆኑ ብቻ በቂ ነው። ሌላ ተጓዳኝ መገለጫ ያስፈልገውም ብሎ የሰራቸው ስራዎች በአንድ በኩል ስታዩ በርግጥም የሚያስመርጠው ነው። ጸደይ ባንክ ምንድነው የሚለው? ለሁሉም ይላል። የሁሉም ይላል። በሱ የፈጠራ ዕውቀቶች በእኛ ልምድ አጠቃላይ ማህበረሰባችን ለማገልገል ሰፊ ነገር እንሰራለን። የሁሉም ባንክ የሆነው ጸደይ ባንክ በቴክኖሎጂ ታገዘ አገልግሎትና ተደራሽነቱን በማስፋት በኢንዱስትሪው ልዩነት ፈጣሪ ሆኖ ይቀጥላል። تقبل الله منا ومنكم عيد مبارك علينا وعليكم تقبل